ሰላም ጤና ይስጥልኝ ውድ የዜዴክስ ዩቲዩብ ቻናል ቤተሰቦች ዛሬ ይዤላችሁ የቀረብኩት የስልካችሁ ኢንተርናል ስቶሬጅ ምንም ሳይዝ ወይም ትንሽ ሙዚቃ ቪዲዮ አፕሊኬሽን ስትጭኑበት ቶሎ ስፔስ ፉል ለሚልባችሁ አሪፍ መፍትሄ አቅርቤላችኋለሁ እስከ መጨረሻ ተከታተሉኝ። ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ዘሌ ይባላልው ዜዴክስ የዩቲዩብ ቻናላችን ስም ነው። ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። Subscribe to my channel. እንግዲህ ስልካችሁ ማለት ከሚገባው በታች ይዞ ስቶሬጅ ፉል ሲልባችሁ ቪዲዮ ሳታጠፉ ሙዚቃ ሳታጠፉ እንዲሁም አፕሊኬሽን ሳታጠፉ እንዴት ማስተካከል እንደሚቻል አሳያችኋለሁ ማለት ነው። እሺ ክቡራን የቻናሌ ቤተሰቦች ስልካችንን እንከፍታለን። ስልካችን ከከፈትን በኋላ ወደ ሴቲንግ ነው የምንገባው። ከዛ በፊት ግን ምን ያህል እንደያዘብኝ ላሳያችሁ። እንደምታዩት ቀልቷል። ምንም አይነት ስፔስ የለውም ማለት ነው። የጓደኛዬ ነው ይሄ ስልክ። አሁን እንዴት እንደማስተካክለው አሳያችኋለሁ። ብዙም ቪዲዮ የለውም። ሙዚቃም እንደምታዩት አፕሊኬሽንም ብዙም ማለያዝም መያዝ ከሚገባው በታች ነው ማለት ነው። ስለዚህ ወደ 10 ጂቢ አካባቢ ነው። 10 ጂቢ አይሆንም ይሄ አፕሊኬሽኑም ሙዚቃውም 10 ጂቢ ሊሆን አይችልም። ስለዚህ ይሄን የያዘው ነገር አለ ማለት ነው። ይሄን እንዴት እንደምናስተካክለው አሳያችኋለሁ። እሺ ከዚህ እንውጣና ወደ ሴቲንጋችን እንግባ። ሴቲንግ ላይ ነው የምናስተካክለው ማለት ነው ይሄን ነገር። እሺ ሴቲንግ ውስጥ ከገባን በኋላ ወደ ታች በማድረግ ስቶሬጅ ሚል እንፈልጋለን። ስቶሬጅ እዚህ ጋር አለ። ስቶሬጅ አሁን እንደምታዩት 97% ይዟል ነው የሚለው። ስለዚህ ወይ ቫይረስ ሊሆን ይችላል የተለያየ ነገር ነው ይሄን ነገር ይዞታል። ስለዚህ ከዚህ ጋር ከታች ያለችው ካሽ ዳታ ምትላለች። ካሽ ዳታ ምትሎች ክሊር እናረጋታለን። እሷን አንዴ እቺን ነካ በማድረግ ደጋግመን ካሽ እናረጋታለን። ምንም የሚጠፋ የለውም። እዚህ ጋር የተጠራቀመ እንትን ነው። ይሄን ደጋግመን ክሊር ካደረግን በኋላ ወደ ቀጣይ ፓርት እንሄዳለን። ከዚህ እንወጣና አፕስ ከምትለው እንገባለን ወይም አፕሊኬሽን ውስጥ እንገባለን ማለት ነው። ወደ ታች በማድረግ እዚህ ጋር እንደምታዩት አፕስ ሚላለ ከሱ እንገባለን። ከዚህ ጋር ነው እንግዲህ ብዙ ስፔስ የያዘብን ማለት ነው። ይሄን አሁን እንዴት ማስለቀቅ እንደምንችል አሳያችኋለሁ። ከላይ እንደምታዩት ይሄው ክሮም ላይ እንደምታዩትም ወደ 300 ወደ 200 ምናምን ሜጋባይት አካባቢ ይዟል። ስለዚህ ለማስለቀቅ ስቶሬጅ ሚለውን አንዴ ነካ በማድረግ ማኔጅ አፕስ ምትለውን ነክተን ክሊር ዳታ እናደርጋለን። ጌም ምናምን ከሆነ እንደ አዲስ ስለሚጀምርባችሁ ጌሙን ማለፍ ትችላላችሁ። እንዲሁም ይሄንም ኢንስታግራምንም እንደምታዩት በጣም እጅግ ብዙ ፋይሎች እዚህ ይዘውብናል። ይሄው እዚህ ጋር ስቶሬጅ ምትለውን አንዴ ነካ በማድረግ ክሊር ማድረግ ማለት ነው። እንዲሁም አላስፈላጊ የሆኑትን አፕሊኬሽኖች አንኢንስታል ሚለውን በመንካት ማጥፋት እንችላለን። እዚህ ጋር እንደምታዩት ይሄ ራሱ MP3 ቪዲዮ ኮንቨርት ሚለው እጅግ በጣም ብዙ ስፔስ ነው ያዘብኝ ያዘ ማለት ነው። ይሄንም በማድረግ ክሊር ሁሉንም አፕሊኬሽን በዚህ መልክ
ክቡራን የቻናሌ ቤተሰቦች ሁሉንም አፕሊኬሽን በዚህ መልክ ክሊር እናደርገዋለን ማለት ነው። አላስፈላጊ የሆኑትን ማጥፋት አለባችሁ። ስለዚህ ከዚህ ጋር በመንካት አሁን ምን ያህል ለውጥ እንዳለው እናያለን። ወደ ኤክሴንደር ዙረን ወደ ዜንደር በመግባት እናየዋለን። ዜንደር ላይ እንግባና ምን ያህል እንትን እንዳለን እንየው። ያጠፋውት ሙዚቃ አፕሊኬሽን ምንም ነገር የለም። ምንም ሳላጠፋ ነው ያሳየዋችሁ። አላስፈላጊ የሆኑትን ራሱ አላጠፋቸውም ለእናንተ ለማሳየት ብዬ ማለት ነው። አየው ቪዲዮዎቹም እንዳሉ ናቸው። ዋው ወደ 1500 ሜጋባይት አካባቢ ፍሪ ሆኖልኛል ማለት ነው። እንዲሁም አላስፈላጊ የሆኑትን አፕሊኬሽን ሙዚቃዎች ባጠፋቸው ደግሞ ከዚህ የበለጠ ማድረግ ይችላል። አሁን ምንም ነገር ሳላጠፋ ነው ይሄን እንትን ያረኩት ማለት ነው፣ ክሊር ያረኩት። ክቡራን የቻናሌ ቤተሰቦች አሁን ምንም ነገር ሳላጠፋ ወደ 1500 ሜጋባይት አካባቢ አግኝቻለሁ። ስለዚህ እናንተ ደግሞ አላስፈላጊ የሆኑትን በማጥፋት እንዲሁም እንደዚሁ ክሊር በማድረግ ማስተካከል ትችላላችሁ። ቪዲዮ እንደተጠቀማችሁ ተስፋ አደርጋለሁ። ለጓደኞቻችሁ ሼር በማድረግ ተባበሩን። በቀጣይ በአሪፍ ቪዲዮ እስክንገናኝ ደህና ሁኑ።